ውድ የኤኬቲዩብ ኦንላይን ኤጁኬሽን ተከታታዮች እንኳን ወደዚህ ቪዲዮ በሰላም መጣችሁ። አብርሃም እባላለሁ። ዛሬ በአብዛኛው በንግግራችን ውስጥ የምንጠቀማቸውን ሁለት ቃላት ሶና ሰጅ የተሰኙ ቃላትን ባረፍተ ነገር ውስጥ የሚኖራቸው ትርጓሜ ምን ይመስላል? ባረፍተ ነገር ውስጥ ደግሞ አስገብተን ለምን እንጠቀማቸዋለን? ባረፍተ ነገር ውስጥ ሲገቡ የሚኖራቸው ስትራክቸር ወይም የሚኖራቸው ፓተርን ምን ይመስላል የሚለውን ሰፋ አድርገን በዚህ ቪዲዮ የምንመለከት ይሆናል። ምናልባት ለመጀመሪያ ጊዜ ከሆነ ወደዚህ ትምህርታዊ ቻናል የመጣችሁት እዚያ አካባቢ ሰብስክራይብ የምትል ጽሑፍ አለች። ያቺን ሰብስክራይብ ክሊክ በማድረግ ሰብስክራይብ አድርጋችሁ የኛ ቤተሰብ መሆን ትችላላችሁ። ኦሬዲ ደግሞ ሰብስክራይብ ያደረጋችሁ ልጆች ይሄንን ክላስ እንድትከታተሉና ክላሱን ከተከታተላችሁ በኋላ ደግሞ ክላሶቹ ሁሉ ጊዜ እንዲደርሳችሁ ሰብስክራይብ ከምትሏጎን ኖቲፊኬሽን የምትል ቁልፍ አለች። እሷን ክሊክ በማድረግ ኖቲፋይ እንዲያደርጋችሁ ቻናሉን ማመቻቸት ትችላላችሁ። ስለዚህ ክላሱን ደግሞ ለሌሎች ሼር በማድረግ እንድታጋሯቸው እጠይቃለሁ። እንደነገርኳችሁ ሶና ሰጅ የሚኖራቸው ትርጓሜ ምንድነው? ባረፍተ ነገር ውስጥ ለምን እንጠቀማቸዋለን? ባረፍተ ነገር ውስጥ ደግሞ ሲገቡ የሚኖራቸው ፓተርን ምንድነው የሚለውን ዘርዝረን በቀጥታ ወደ ክላሱ ገብተን እንከታተል። አብራችሁ ይቆዩ። ሶ ኤንድ ሰጅ ኦኬ። በመጀመሪያ ከትርጉማቸውን ጀምር። ሶ የሚለው ይሄ ትርጉሙ ምንድነው? ሰጅ የሚለው ደግሞ ትርጉሙ ምንድነው የሚለውን እኒ እስቲ መጀመሪያ ምሳሌዎችን ላስቀምጥ። ሶ ቢግ ብል ሶ የምትለዋ ትርጉሟ ቬሪ ለማለት ነው። ኦኬ ቬሪ ቢግ። ኦኬ ሰች ኤ ቢግ ሃውስ ሰች ኤ ቢግ ሃውስ ብል ሰች የምትለዋ ተመሳሳይ በሆነ መልኩ ትርጉሟ ቬሪ ማለት ነው። ኦኬ ቬሪ ለማለት ነው። ስለዚህ ሶና ሰጅ ትርጉማቸው ቬሪ የሚል ትርጓሜ ያላቸው፣ አልፎ አልፎ ደግሞ ስታነቡ ሪሊ የሚልም ትርጓሜ ሲሰጡት ትመለከታላችሁ። ወይም ባረፍተ ነገር ይህንን ቃል ለመግለጽ ሶና ሰጅ የሚለውን ተክተው ሲጠቀሙበት ትመለከታላችሁ። ስለዚህ ሪሊ ወይም ደግሞ ቬሪ የሁለቱ ቃል ትርጓሜ ነው ማለት ነው። ባረፍተ ነገር ውስጥ ሲገቡ ደግሞ ጠቀሜታቸው ምንድን ነው? ጠቀሜታቸው it makes the sentence stronger it makes the sentence stronger አረፍተ ነገሩን ጠንካራ ያደርጉታል። ኦኬ ጠንካራ ያደርጉታል። እንዲሁም ደግሞ አጽንኦት ለመስጠት ኢንፋሲስ ለመስጠት ስንፈልግ ሶና ሰጅ የሚሉ እነዚህን ሁለት ቃላት እንጠቀማለን ማለት ነው። ስትራክቸሩ ምን ይመስላል? ባረፍተ ነገር ውስጥ ሲገባ ምን ይመስላል የሚለውን ስንመለከት ደግሞ we use so before an adjective or adverb ከአጀክቲቭ እና ከአድቨርብ በፊት ሶን እንጠቀማለን። ይሄ ማለት ሶ ፕላስ አጀክቲቭ ኦር ኦኬ አድቨርብ ኦር አጀክቲቭ ኦኬ አዘዋውሬው ነው። ሶ ፕላስ አጀክቲቭ ኦር አድቨርብ አድርገን እንጠቀማለን ማለት ነው። ለምሳሌ ሐሳቡን ግልጽ ለማድረግ ምሳሌዎችን እንዘርዝር። ሺ ዋዝ ሶ ቢዩቲፉል She was so beautiful. Bill, she was so beautiful. Bill, ትርጓሜው ምንድነው? She was very beautiful ማለት ነው። She was very beautiful. Okay. He ran so quickly. He ran so quickly. Bill, ትርጓሜው ምንድነው የሚሆነው? He ran very
quickly ማለት ነው. Okay, so he ran so quickly, he ran very quickly. She was so beautiful, she was very beautiful. አሁን so ከምትለዋ ቃል ቀጥሎ የገባችው እቺ beautiful የምትለዋ adverb ነች ወይስ adjective ነች የሚል ጥያቄ ቢነሳ ይቺ ምንድን ነች? Adjective ነች ስምን የምትገልጽ ነች. Okay, ለምን? Because beautiful የሚለው adjective የሚያወራው ስለ እሷ ስለሆነ ስለ ልጅቷ ስለሆነ እሱ ምንድን ነው? Adjective ነው ማለት ነው. He ran so quickly. So quickly የምትለዋ ደግሞ ይቺ ምንድን ናት የሚል ጥያቄ ቢነሳ adverb ነች adjective ነች የሚል ጥያቄ ቢነሳ ይቺ ምንድን ነች? Adverb ነች. ለምን? ምክንያቱም he ran so quickly በፍጥነት ሮጠ. ኦኬ አሯሯጡን ስለሆነ የሚገልጸው ግሱን ስለሆነ የሚገልጸው ግሱን ደግሞ የሚገልጹ ቃላት እነሱ ምኖች ናቸው? Adverb ናቸው ማለት ነው. ኦኬ so ሌላ ምሳሌ እናክል. The food was so delicious. The food was so delicious. Okay, the food was so delicious. The food was very delicious or really delicious. Okay, ሁለቱም ያስኬዳል. Really delicious ማለት ነው. ስለዚህ so የሚለው ይሄ በ very እና በ really በሚሉት ሁለቱ ቃላት ባረፍተ ነገር ውስጥ ተክቶ ቢገለጽ ያረፍተ ነገሩ ትርጓሜ አንድ ነው ማለት ነው. አንድ ምሳሌ ልጨምርና ወደ ሰጅ አልፋለሁ. The children spoke French so well. Okay, so the children ትርጓሜው the children spoke French very well. You see, አረፍተ ነገር ውስጥ ሲገቡ እነዚህ so የሚሉ ቃላት ትርጓሚያቸው very መሆኑን ማወቅና so ከሚሉ ቃላት ከነዚህ ቀጥሎ የሚመጣው ደግሞ ይሄ delicious የምትሉት ኦኬ ስሙን ነው የሚገልጸው. እንደገና ደግሞ ይሄ well የሚለው ግሱን ነው የሚገልጸው. ስለዚህ adverb እና adjective ቀጥሎ በመምጣት ባረፍተ ነገር ውስጥ ሐሳብ ማስተላለፍ እንደሚቻል መገንዘብ ያስፈልጋል ማለት ነው. ወደሚቀጥለው ቦርድ በመሄድ ደግሞ የሰችን ዘርዘር አድርገን እንመለከታለን ማለት ነው. Okay, so we use such before a noun or an adjective. Okay, plus a noun. Okay, so ለምሳሌ ምን ማለት ነው? Okay, ይሄ such የሚለውን ደግሞ ከስም በፊት ወይም ደግሞ ከadjective በፊት እንጠቀመውና ከስምና ከadjective በኋላ ደግሞ የሚመጣው noun ይሆናል ነው የሚለው. ለምሳሌ she was such a beautiful woman. She was such a beautiful woman. A beautiful woman. Bell, she was such a beautiful woman. ምን ማለት ነው? She was a very beautiful woman ማለት ነው. Okay? She was a very beautiful woman ማለት ነው. Okay? All right.
ሌላ ደግሞ እንጨምር he got such a good time in the race he got such a good time in the race okay ይሄ ትርጓሜውን ያያየን እንደሆነ እንደመጀመሪያው አረፍተ ነገር ሁሉ ምን አይነት ትርጓሜ ነው የሚኖረው he got a very good time in the race he got a very good time a very good time in the race okay የሚል ትርጓሜ ይኖረዋል ማለት ነው እንግዲህ ልባርጉ such ከሚለው ቀጥሎ የመጣው ይሄ beautiful የሚለው ምንድነው adjective ነው ከዛ በኋላ ቀጥሎ ምን መጥቷል woman የሚለው ምን መጥቷል noun መጥቷል okay noun adjective so such such plus adjective plus noun ይሆናል ማለት ነው ባረፍተ ነገር ውስጥ የሚኖረው pattern all right so it was such delicious food okay it was such a delicious food delicious food so yezi arafta neger turugwame betam kallal no kalay kallut misalewch ga bemanetsatser benayo it was such delicious food it was very delicious food or it was really delicious food emil turugwame yinorwal malet no it was very or really okay delicious food ጣፋጭ ማለት ነው okay ጣፋጭ ምግብ የሚጣፍጥ ቅመም የበዛበት okay so we call that kind of food is delicious food okay the children spoke such good French okay the children spoke such good French yezi arafta neger turgwami degmo mindinno mihono the children spoke really good French the children spoke really good French ይሆናል ማለት ነው okay so እንግዲህ የሶና የሰች okay የነዚህ ሁለቱ ቃላት ትርጓሜ very ወይም ደግሞ really የሚል ትርጓሜ አላቸው ማለት ነው በአማርኛ በጣም ማለት ነው so beautiful ስንል okay በጣም ቆንጆ ለማለት ነው very beautiful ስንልም በጣም ቆንጆ ለማለት ነው እስቲ በሶ የተገለጹ አረፍተ ነገሮች ወይም ሶን ያካተቱ አረፍተ ነገሮች ወደ ሰጅ ገልብጠን ሐሳቡን ለማምጣት ደግሞ ምን ብለን እናስቀምጣለን የሚለውን አብረን እንለማመድ he is so generous will he is so generous will okay he is so generous will ሰችን በመጠቀም ይህንን ሐሳብ ግለጹት የሚል ጥያቄ ባመጣ ምናልባት ቪዲዮውን እዚህ ጋር አቆማችሁ መሞከር ትችላላችሁ ምን ብላችሁ ልታስቀምጡት ትችላላችሁ he is such a generous man okay ምክንያቱም ስም ያስፈልጋል so ብለን adverb ወይም adjective እንዳስገባን ሁሉ such ብለን adjective ካለ ወይም noun ካለ በኋላ ደግሞ ቀጥሎ ምን ይኖራል ስም ይኖራል okay አሁን so plus adverb ወይም adjective ነው አረፍተ ነገር ውስጥ የሚገባው such ካልን ግን such plus adjective or noun then plus ደግሞ ምን ይኖራል noun መኖር አለበት ማለት ነው ስለዚህ ይሄንን pattern ተከትለን ይሄንን አረፍተ ነገር ስንቀይረው he is
such a generous man. A generous man or a generous guy ማለት እንችላለን. Okay, ሌላም ልጨምር. New York is such a big city. New York is such a big city. Okay, ይሄንን ደግሞ so የምትለዋን በመጠቀም ሐሳቡን ሙሉ ለሙሉ ስናመጣው New York is so big ብለን መግለጽ እንችላለን ማለት ነው. New York is so big. Okay, New York is so big ብለን ሐሳቡን ማስቀመጥ እንችላለን ማለት ነው. እንግዲህ so እና such ሰፊና ብዙ ጠቀሜታ አላቸው በብሪቲሽ አክሰንት የስፒኪንግ እና የሊስኒንግ ፕራክቲስ ይኖረናል. የዛን ጊዜ በስፒኪንግ እና በሊስኒንግ ፕራክቲስ ወቅት ደግሞ ባረፍተ ነገር ውስጥ ተፈጥሯዊ በሆነ መልኩ ያዳመጣችሁ ተፈጥሯዊ በሆነ መልኩ ደግሞ ያዳመጣችሁትን እየተነገራችሁ ስትለማመዱት የበለጠ ማስተር ያረጋችሁት የበለጠ እየገባችሁና እየተዋሃዳችሁ የሚመጣ ነው የሚሆነው. so እና such በለተለት እንግስቃሴያችሁ ውስጥ ሐሳባችሁን አጽንኦት እየሰጣችሁ ለመግለጽ ስትፈልጉ so እና such በመጠቀም በደንብ አጽንኦት እየሰጣችሁ ልትገልጹት የምትችሉበት ሁኔታ ስለሆነ እንድትጠቀሙበት አበረታታችኋለሁ ማለት ነው. እንግዲህ so እና such የተመለከትንበት ቪዲዮ ይህንን ይመስል ነበር. so እና such የተሰኙ እነዚህ ሁለት የእንግሊዝኛ ቃላት በርካታ ጠቀሜታ ቢኖራቸውም በዋናነት ግን አጽንኦት ሰተን መናገር የምንፈልገውን ሐሳብ አጽንኦት ለመስጠት ባረፍተ ነገር ውስጥ እንጠቀምባቸዋለን. ትርጓሚያቸውን አይተናል. ባረፍተ ነገር ውስጥ ደግሞ ስናስገባቸው የሚኖራቸውን ፓተርን ተመልክተናል. ይሄ ስለ so እና such ሌሎች listening እና speaking practice ሌሎች ክላሶች አሏቸው. እነዚህን ክላሶች መከታተል የምትፈልጉ ካላችሁ www.aktubeonline.com የተሰኘው ሳይት ውስጥ በመግባት እና አካውንት ክሬት በማድረግ አካውንት ክሬት ማድረግ የማትችሉ ልጆች ካላችሁ እዚች ጋር የሆነች ነጭ ነገር ተወጣለች. ያቺን ነጭ ነገር ክሊክ ስታደርጓት እንዴት አካውንት ክሬት እንደምታደርጉ የሚያሳይ ቪዲዮ ታገኛላችሁ. ያንን ቪዲዮ በመመልከት እና አካውንቱን ክሬት በማድረግ ጆይን ለታደርጉን ትችላላችሁ. ስለዚህ ተከታታይ ይዘት ያላቸውን ኮርሶች ተከታታይ ይዘት ያላቸውን የእንግሊዘኛ ቋንቋ ክህሎትን የሚያሻሽሉ ትምህርቶች መከታተል ትችላላችሁ. ይሄ ትምህርት ኢትዮጵያ ውስጥ ለምትገኙ ብቻ ሳይሆን ከኢትዮጵያ ውጪ በየትኛውም የዓለም ክፍል ሆናችሁ ኦንላይን ትምህርቶችን መከታተል የምትችሉበትን ሲስተም ስለዘረጋን ያንን ሳይት በመጎብኘት እዛ ውስጥ በተሰብ በመሆን መከታተል ትችላላችሁ ማለት ነው. አጠቃላይ ዲስክሪፕሽኑን ከዚህ ቪዲዮ ስር አስቀምጥላችኋለሁ. የዌብሳይቱን ስም የዌብሳይቱን ዝርዝር መረጃ አስቀምጥላችኋለሁ. ያንን በመጠቀም እና እዚህ ላይ የነገርኳችሁ መረጃዎች በመጠቀም ጆይን ታደርጉናላችሁ ማለት ነው. ክላሱን ኮድዳችሁት ከስር ላይክ በማድረግ ለሌሎች ደግሞ በማጋራትና ሼር በማድረግ እንድታካፍሏቸው ጠይቃለሁ. በሌላ ክላስና በሌላ መረጃ እስከማገኛችሁ አብሬያችሁ የቆየሁት አብርሃም ነበርኩ. በእያላችሁበት እግዚአብሔር ሰላም ይብዛላችሁ. መልካም ጊዜ ይሁንላችሁ. ቻው.